ሰላም ሰላም ውድ የቻናሌ ተከታታዮች እንደምን ከረማችሁ እኔ ነጻነት ነኝ ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ ፍሬንች ቶስት እንሰራለን አብረን እሺ እንግዲህ እዚህ ጋር እንደምታዩት ለምግቡ የሚያስፈልጉኝን እቃዎች አዘጋጅቻለሁ 4 እንቁላል አለኝ እንቁላሌን እሰብርና እዚህ ጋር እንደምታዩት ወተት አለኝ ግማሽ ካፕ ወተት ነው የተጠቀምኩት ሌላ ደግሞ አንድ ማንኪያ የተፈጨ ሲናመንና ግማሽ ማንኪያ የሚሆን ደግሞ nutmeg እንግዲህ አማውንቱ እናንተ እንደፈለጋችሁት ነው የሚወሰነው መጨመርም መቀነስም ይቻላል ማለት ነው እዚህ ጋር ደግሞ ግማሽ ማንኪያ የሚሆን ቁርፉር ተጠቅሜያለሁ ሌላ ደግሞ 3 ማንኪያ የሚሆን ደግሞ ቫኒላ ኤክስትራክት ነው የተጠቀምኩት ማለት ነው ይሄንን እንደምታዩት ውህዱን አንድ ላይ በደንብ አድርጌ አቀላቅላለሁ በደንብ ሁሉም ዳቦ ሁሉንም ነገር እንዲያገኝ ማለት ነው እዚህ ጋር እንደምታዩት እንግዲህ የተጠቀምኩት ዳቦ brioche bread ነው እናንተ የፈለጋችሁትን አይነት ዳቦ መጠቀም ትችላላችሁ እኔም የተለያየ ነው አንዳንዴ የምጠቀመው ስለዚህ ያው እንደ ምርጫችሁ ማለት ነው ለዛሬ ግን የተጠቀምኩት brioche French bread ነው ማለት ነው ከፈለጋችሁ ምን እንደሆነ ለማወቅ ከፈለጋችሁ ይሄንን እንደዚህ በደንብ አቀላቅልና እንግዲህ አሳያችኋለሁ እንዴት እንደምጋግረው ማለት ነው እዚህ ጋር እንግዲህ መጥበሻዬን ሚዲየም ሃይ ላይ አጋልኩትና እኔ ቅቤ ነው የምጠቀመው እናንተ ዘይትም ስፕሬም መጠቀም ትችላላችሁ እኔ ግን ቅቤ ነው የምጠቀመው እዚህ ጋር እንግዲህ እንዳልኳችሁ ዳቦውን በደንብ ማራስ አለብን በደንብ ስል በጣም ከዘፈዘፍነው ለረጅም ሰዓት ለማውጣትም ያስቸግረናል ውስጡም አይበስልልንም ግን ያው በቂ የሆነ መዘፍዘፍ ማለት ነው ሁሉም ነገር እንዲያገኝ እንደዛ እናደርግና ስንቆርሰው መሃሉ ላይ ከላይ ቆንጆ ሆኖ ከውስጡ ድራይ ደረቅ እንዳይሆንብን ማለት ነው እሱን እናደርግና እንግዲህ ይሄንን እንደዚህ ያደረግን ለ2 ለ3 ደቂቃ ከታች አበስላለሁ ከዛ ደግሞ ገልብጬ ከላይኛውም እንደዛው ማለት ነው በጣም ተወዱታላችሁ ብዬ ተስፋ አደርጋለሁ እኛ ቤት ውስጥ እንግዲህ ፍሬንች ቶስት በጣም ነው የምንወደው እንግዲህ እንደምታዩት ቆንጆ ሆኖ እየበሰለ ነው እዚህ ጋር እንግዲህ እንደምታዩት አሁን ደርሷል ልገለብጠው ነው ያ እንደዚህ ቆንጆ ጎልድ ብራውን ሆኖ አምሮልኛል እንደዚህ እንዲሆን ነው የፈለኩት እዚች ጋር ደግሞ ከአንድ ደቂቃ ነገር 1 ደቂቃ ወይም ላሳን እንደ እሳታችሁ መጠን ከታችም እናበስለውና ከዛ ይበቃዋል ማለት ነው እና እንደዚህ ያደረግን ሁሉንም እንደዚህ ያደረግን እናበስላለን ማለት ነው እንደምታዩት በጣም የሚያምር ቆንጆ ጎልደን ከለር ሆኖ ወጥቶልኛል እንደዚህ እንዲሆንልኝ ነው የፈለኩት እንግዲህ ዳቦ ስታዩት ነጭ ነው ሚክስቸሩ ደግሞ ጠቆር ያለበት ሪዝን እንትን ስለተጠቀምኩ ነው ቁርፉድ
እሱ ትንሽ ያጠቅረዋል እሱን መጠቀም እንደዚህ መጥቆሩ የሚያስጠላችሁ ከሆነ አለመጠቀም ይቻላል እኔ ግን እሱ በጣም ነው ፍሬንች ቶስት የሚያጣፍጠው ብዬ ነው ማስበውና በተጠቀሙት ተወዱታላችሁ ብዬ ተስፋ አደርጋለሁ ማለት ነው አሁን ሁለተኛውን ዙር እያደረኩ ነው ማለት ነው ልክ እንደዚህ እያደረግን እየደጋገምን አንድ አይነት ነገር ነው የምናደርገው ማለት ነው ያ ሁሉም ሰው የተለያየ አይነት ቴስት እና የተለያየ አይነት አሰራር ነው ያለው እንግዲህ እኔ ደግሞ በኔ ቤት እንደዚህ ተደርጎ ነው የምንሰራው እንደምትወዱት ተስፋ አደርጋለሁ እንግዲህ በዚህ አጋጣሚ ለኔ ቻናል አዲስ ከሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃለሁ ነባር ጓደኞቼን ደግሞ እግዚአብሔር ያክብርልኝ አብሮነታችሁ አሁንም አይለየን ሼር በማድረግ ኮሜንት ላይክ እያደረጋችሁ በርቺ ለምትሉኝ በሙሉ እግዚአብሔር ያክብርልኝ እላለሁ አሁንም እንግዲህ ሼር እያደረጋችሁ ኮሜንት ላይክ እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ ተባረኩልኝ እንግዲህ ያው ተመሳሳይ ነገር ነው ልክ እንደዚህ እየተደረገ እየተነከረ መጥበስ ማለት ነው በመጥበሻ ላይ በኦቨን ላይ መሰራት ይችላል እሱ ደግሞ ሌላ አይነት ነው ግን ይሄ በጣም ቀላል በሆነ መንገድ ቶሎ ተደርጎ ለቁርስ የሚደርስ ነው ማለት ነው እንግዲህ እዚህ ጋር እንደምታዩት ያው በጣም ተመሳሳይ ነገር ስለሆነ እንዳላበዛባችሁ ብዬ እስከምጨርሰው ሁሉንም አልቀረጽኩትም ማለት ነው አሁን ደግሞ እንግዲህ ፍሩት እየከታተፍኩ ነው እዚህ ጋር ስትሮበሪ ፍሬሽ ስትሮበሪ ተጠቅሜያለሁ ያው ግዴታ ፍሩትም ያስፈልገናል ሰውነታችን ፍሩትም ይፈልጋል ተመጣጣኝ የሆነ ምግብነቱን ለማግኘት ማለት ነው እንግዲህ እኔ እዚህ ጋር የተጠቀምኳቸው ፍሩቶች እንደምታዩት ስትሮበሪ ብሉበሪ እና ራዝበሪ ናቸው ግን እናንተ ይሄ በቤታችሁ ውስጥ ከሌለ ግዴታ እኔ ያደረኩትን አይነት መጠቀም የለባችሁም ባላችሁ ቼሪ መጠቀም ይቻላል ብላክበሪ መጠቀም ይቻላል ያላችሁን ኢቭን ባናና መጠቀም ትችላላችሁ እኔ ይሄንን ነው የተጠቀምኩት እናንተ ደግሞ የፈለጋችሁትን አይነት ፍሩቶች መጠቀም ትችላላችሁ ማለት ነው እንግዲህ እዚህ ጋር ያው እንደዚህ አድርጌ ለገበታ ያዘጋጀሁት ነው ለአይን እንዲያምርስ ነው ሲያዩት ያላማረ አይደለም የሚባለው አይን ላይ ሲያምር እንግዲህ ለመብላትም ይጋብዛል ማለት ነው እንግዲህ እዚህ ጋር ትንሽ ቅቤ ያረኩኝ አሁን ደግሞ ሜፕል ሲሮፕ ያደረኩኝ ነው ሌላ እንግዲህ አሁን እየነሰነስኩት ያለውት የተፈጨ ስኳር ነው ይሄም ኦፕሽናል ነው አለማድረግ ይቻላል ለአይን እንዲያምር ያህል ነው ደስ ይላል እና እንደዚህ ሆኖ አልቋል ማለት ነው እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ ተባረኩ